ከተረጂነት አስተሳሰብ ለመላቀቅና በማህበረሰብ ደረጃ የምግብ ዋስትናን ለማረጋገጥ የተዘጋጀ የምክክር መድረክ የፌዴራልና የክልል ከፍተኛ አመራሮች በተገኙበት በደብረ ብርሃን ከተማ ተካሂዷል። በውይይት መድረኩ ኢትዮጵያ ሉዓላዊነቷን ሳታስደፍር በልጆቿ ተከብራ ብትኖርም በምግብ ዋስትና ራሷን ባለመቻሏ በተደጋጋሚ ለእርዳታ ጥየቃ መዳረጓ ተገልጿል። በቅኝ ግዛት ካልተገዙ በጣም ጥቂት ሀገራት ውስጥ የምትመደብ ክብሯን ሉዓላዊነቷን ጠብቃ የኖረች ሀገር፣ ነገር ግን በአብዛኛው ወቅት በሚያጋጥመን ሰው ሰራሽና የተፈጥሮ አደጋ ምክንያት ስንዴ የሚሰፈርላት ሀገር መሆኗ ክብራችንን፣ ሉዓላዊነታችንን ሲዳፈር አንገታችን ዝቅ እንድናደርግ ሲያደርግ የነበረው ይህንን ፈተና በቤተሰብ ደረጃ በምግብ ራሳችንን ችለን ከስንዴ ልመና ወጥተን ሉዓላዊነታችንን የምናረጋግጥበት አቅም አለን። በውይይቱ ተሳታፊ የሆኑ ነዋሪዎች መድረኩ ከተረጂነት ለመላቀቅ የሚደረገውን ጥረት የሚያጠናክር ነው ብለዋል። ነገር ግን በተለይም በክልሉ ያለው የሰላም ሁኔታ ለማምረትና ለገበያ ለማቅረብ ፈተና ሆኗልም ነው ያሉት። ይሰራሉ ወጣቱ፣ ከዛ አባቶች ደግሞ እያረሱ እያለሙ፣ ሴቱ ሁሉ ባለስራ ሆኗል። ከመድረኩ እንደተነገረን ሁላችንም ጠንክረን እያስተማርን በእድርም በማንኛውም በቀበሌም እያስተባበርን መስራት አለብን፣ መለወጥ አለብን። የሀገራችን ኢትዮጵያ ለማኝ ተብላም ደግሞ መጠራት የለባትም። በውጭ ሰው ያመረተው ምርት በሰዓቱ ካልሸጠ ካልለወጠ፣ ነገ ጠዋት ተስፋለኝ ብሎ አስቦ ያንን ብዙ መስዋዕት ከፍሎ ያወጣውን ወጪ ቀልቦ ምን ብሎ ካልሸጠ ወደ ኋላ ነው የሚመለሰው። አሁን ከቦታ ቦታ ዞሮ ተዘዋውሮ ለማምረት እውነት ይመቻል? በምክክር መድረኩ ለተነሱት ጥያቄዎች በተሰጠው ምላሽ ባለፉት ጥቂት ዓመታት የተጀመረውን የለውጥ ሥራ ማስቀጠል እንዲሁም ለሰላም በጋራ መትጋት ያስፈልጋል ተብሏል። ከተረጅነት ወደ ምርታማነት ይሄ ያሰብነውን ነገር እንስራ እንቀይር ብለን ካል ሰላም ያስፈልጋል። ሰላም ደግሞ ያለው እዚህ ባለው አካል ነው። በአመራር ብቻ በመንግስት ብቻ ሰላም ማምጣት አይቻል። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ እናቶች፣ ሴቶች፣ ምሁራን ያላችሁ ሚና በጣም ከፍተኛ። እኔ ልመን አልፈልግም፣ እኔ መረዳት አልፈልግም፣ ክብሬ ይጠበቅልኝ ብለን እስካልን ድረስ ሰላም እንዲረጋግጥ ደግሞ ማድረግ አይከብደን። እንደምታውቁት መንግስት ለሰላም ዝግጁ ነው። መንግስት ለሰላም ሁልጊዜ በሩ ክፍት ነው። በመድረኩ የተረጂነት ባህል ከጊዜ ወደ ጊዜ እየተባባሰ መምጣቱና እርዳታ እንደ ተጨማሪ ገቢ መታየቱ ሰርቶ ለማደግ ማነቆ ሆኗል ተብሏል። መንግስት ይህ ዕዳ ወደ ቀጣዩ ትውልድ እንዳይሻገር ከህዝቡ ጋር እንደሚተጋም ተገልጿል።